አንድ ቀን ምሽት በሚኒሶታ በምትገኝ አንዲት ትንሽ ከተማ ውስጥ ሶስት ልጆች በብስክሌት እየተጫወቱ ከቪዲዮ ስቶር ወደ ቤታቸው እየነዱ ነበር እናም ወደ ቤታቸው ሊደርሱ ጥቂት ሲቀራቸው በድንገት አንድ ጭምብል የለበሰ ሰውዬ ከፊት ለፊታቸው ይቆማል ይህ ሰው መኪና ይዟል በትክክል ወደ እነሱ እያነጣጠረ ብስክሌታቸውን ወደ ታች ወርውረው ከጉድጓድ ውስጥ እንዲተኙ ያዛቸዋል እናም ልጆቹ በጣም ስለፈሩ የተባሉትን ያደርጋሉ ከሶስቱ ልጆች መካከልም አንደኛው የ11 ዓመት ልጅ ነበር እናም ባለ ጭምብሉ ሰው ይህን የ11 ዓመት ልጅ አስቀርቶ ይይዛል ከዚያም ለሌሎቹ ሁለት ወንዶች እንዲህ የሚል ማስጠንቀቂያን ይሰጣል ወደ ኋላ ሳትዞሩ ዞሩ ከዚህ አካባቢ ሮጣችሁ ጥፉ የሚል ልጆቹም በጣም ስለፈሩ የታዘዙትን ያደርጋሉ እናም ይህን የ11 ዓመት ልጅ በካቴን አስሮ በመኪናው የፊት ወንበር ላይ አስቀምጦ መኪናውን መንዳት ይጀምራል ወደ 23 ማይል አካባቢ ርቆ የሚገኝ የጠጠር ጉድጓድ አጠገብም በዚህ ቪዲዮ ላይ በዝርዝር የማልጨርሰውን ዘግናኝ ነገር ይፈጽምበታል ከዚያም በጥይት መጥቶ የ11 ዓመቱ ንጻል ልጅ ሕይወቱ እንዲያልፍ ያደርጋል በአቅራቢያው በሚገኝ የግንባታ ቦታ ላይ ያገኘውን ሎደርን በመጠቀም ጉድጓድ ቆፍሮ የ11 ዓመቱን ንጻል ልጅ እዚያው ይቀብረዋል የተቀሩት ሁለቱ ልጆች ሮጠው ወደ ቤታቸው ይደርሳሉ ከዚያም ለፖሊስ ይደውላሉ ከስድስት ደቂቃዎች በኋላም የከተማው ሼሪፍ ዲፓርትመንት በቦታው ተገኝቶ የ11 ዓመቱን ህፃን ማፈላለግ ይጀምራል ነገር ግን በአካባቢው ምንም ፍንጭ አላገኙም ስለዚህም ኤፍቢአይ በነገሩ ላይ እንዲሳተፍ ይጠይቃሉ እናም ይህን ወንጀል በፖሊስ ሄሊኮፍተር እየታገዙ መመርመራቸውን ይቀጥላሉ ለዚህ ትንሽ ከተማ የዚህ አይነት ክስተት ትልቅ ዱብዳ ነበር በዚህ ሁሉ መሃል ግን የ11 ዓመቱ ህፃን ልጅ ቤተሰቦች አንድ ፍንጭ ያገኛሉ እልባቴ ያላገኘ ከ9 ወራት በፊት የተፈጠረ ተመሳሳይ ታሪክ ታሪኩም በአቅራቢያ ባለ ከተማ ውስጥ አንድ 12 አመት ልጅ ታፍኖ ተወስዶ እንደነበር ያትታል በሚገርም ሁኔታ ግን ይህ 12 አመት ልጅ ከአጋቾቹ ያመልጣል እናም 12 ዓመቱ ልጅ ለፖሊስ ቃሉን ይሰጣል አጋቹ ሰውዬ ወደ ጫካው እንዲሮጥ እንዳዘዘውና ወደ ኋላ መለስ ብለ ብትመለከት በጥይት መታሃለው ብሎ እንዳስፈራራው ይናገራል ከዚህም በኋላ ፖሊሶቹ የስዕል ባለሙያ ያስመጣሉ የ12 አመቱ ምሳ ልጅ ያየውን ሁሉ ይነግራታል ሰዓሊዋም ስለዛ ምሽት ማስታወስ የሚያስችል እንዲሆን የወንጀለኛውን ምስል ከ12 ዓመቱ ምሳ ልጅ በሰማቹ መሰረት ወረቀት ላይ ታሰፍራለች አሁን ላይ የምርመራ ፖሊሶቹ ሁለቱን ወንጀሎች የፈጸመው ማለትም ይህ ወንጀለኛና በጭምብል የተሸፈነው ሰው አንድ ሰው ሊሆን እንደሚችል ማሰብ ጀምረዋል ይህን ግድያ ለመፍታት አሁንም አልተቃረቡም እናም እንዳለመታደል ሆኖ ጉዳዩ እስከ 21 ዓመታት ድረስ እንደቀዘቀዘ ይቆያል ከ21 ዓመት በኋላም ጉዳዩ የዚችን ቀልብ ሳበ ስለ ጉዳዩ የማወጉጉትም ማደረባት ጆይ ትባላለች ጀማሪ የምርመራ ጋዜጠኛም ነች እናም ይህን ታሪክ በጥልቀት ለመመርመር ወሰነች ስለ ጉዳዩ የምትችለውን ሁሉ መረመረች የ11 ዓመቱ ህፃን በታፈነበት ቦታ እየነዳች ሂደቱን መለስ ስብላ መመርመር ጀመረች በግሏ ሁለት ሰዎችን ቃለ አደረገች በሚያስገርም ሁኔታ ግንጆይ በ1987 ዓ ም የወጣ አንድ መጣጥፍ አገኘች እርሱም የ11 ዓመቱ ሕፃ ልጅ ከመታፈኑ ከሁለት ዓመት በፊት ነበር እና ይህ ጽሑፍ በአቅራቢያው ባለ ከተማ ውስጥ ስላሉ ተከታታይ የወንጀል ሙከራዎች የሚናገር ሲሆን የሚያስገርመው ደግሞ ሁሉም ወንጀሎች በታዳጊ ወንዶች ልጆች ላይ ያነጣጠሩ እንደነበር ያመላክታል ስለሆነም ጆይ ይህንን መረጃ ይዛ ወደ 12 ዓመቱ ልጅ መጣች ይህ ልጅ አሁን ላይ ትልቅ ሰው ሆኗል እናም በጋዜጣው ላይ ያለውን ሰው እየጠቆመች አንተ ላይ የሕገታ ሙከራ ያደረገብ ሰው ይህን ይመስላል ወይ ብላ ጠየቀች በወቅቱም የ12 ዓመቱ ልጅ አስደንጋጭ ምላሽ ይሰጣታል አሁን ይህ ነው በማለት ስለተፈጠረው ነገር በደንብ ያስረዳታል አሁን ጋዜጠኛዋ ጥሩ ፍንጭ አግኝታለች ስለዚህ ይህንን መረጃ ወደ 11 ዓመቱ ልጅ ወላጆች ትወስዳለች የ11 ዓመቱ ልጅ ወላጆች ከዚህ ሁሉ ዓመታት በኋላ መልስን ይፈልጋሉ በመሆኑም 11 ዓመት ልጃቸው ላይ ስለደረሰው ነገር ደጋግመው ይጠይቃሉ ስለዚህም ፖሊስ ጋር ሄደው ጉዳዩን እንደገና እንዲከፍቱት መጠየቅ ጀመሩ የ12 ዓመቱ ልጅና ጆይ ደግሞ ነገሮችን በጥልቀት መመርመር ተያይዘውታል የማወቅ ጉጉት ግራና ቀኝ እንድታይ ይመራሃል እነዚህ ሁሉ ክስተቶች እንዴት ሊገናኙ እንደሚችሉ የበለጠ ለማወቅ እየሞከሩ ነው እናም የዛሬ 21 ዓመት የተፈጠረው የ11 ዓመቱ ልጅ ጉዳይ እንደገና እንዲመረምሩ ለማድረግ በሳምንት 3 ጊዜ አንዳንዴም በቀን 3 ጊዜ ለፖሊስ መደወል ይጀምራሉ ነገር ግን ፖሊሶች ከነዚህ ክስተቶች ውስጥ አንዳቸውም የተገናኙ እንዳልሆኑና ስህተት መሆናቸውን ይነግሯቸዋል እና የ12 ዓመቱ ልጅ ግን ትክክል እንደሆኑ ያውቃሉ በመጨረሻም ጉጉት ያላት ጆይ እና የ12 ዓመቱ ልጅ ሴኔን በተሰኘው ጣቢያ ላይ በዚህ ያልተፈታ የወንጀል ትርኢት ላይ ይቀርባሉ ዘሃንት የተሰኘ ዘገባም ይሰራበታል እናም በመጨረሻ ሲተላለፍ የነበረውን ፕሮግራም የኤፍቢአይ አይ የመርመራ ክፍል ይመለከተዋል ዘገባውም በሁሉም የማህበረሰብ ክፍል ትኩረት የተሰጠው እንደሆነ ሲመለከቱ ኬዙን እንደገና ለመመርመር ይወስናሉ በዚህ ጉዳይ ላይ ምርመራ እንዲደረግባቸው የተጠየቁ ጥቂት ተጠርጣሪዎችም እንዳሉ አስተዋሉ በተለይ ይህ ዳኒ የተባለው ተጠርጣሪ ቀልባቸውን ለመሳብ ችሏል እናም ዳኒ በ11 ዓመቱ ልጅ ክስ ብቻ ሳይሆን በ12 ዓመቱ ልጅ ና በአቅራቢያው ባለው ከተማ ውስጥ በተፈጠሩ ወንጀሎች ላይ ሳይቀር ተጠርጣሪ ሆኗል ወንጀሉ በተፈጸመ ሰሞን እሱን ለመወንጀል በቂ ማስረጃ ስላልነበረ እንዲለቀቅ ተደርጓል አሁን ግን የተሻለ ፍንጭ ያገኙ ይመስላል ምርመራውንም ለማገዝ በቂ ቴክኖሎጂ አካብተዋል እናም የፊቢያ እየሰበሰባቸውን ያረጁትን ማስረጃዎች በሙሉ ተንት ነው ግልጽ ካልሆኑት ተጠርጣሪዎች መካከል ከእያንዳንዳቸው በተሰበሰበ ዲኤንኤ ላይ ምርመራ ተደረገ በርግጥም የዳኒ ዘረመል ተዛማ ሆኖ ተገኘ የፍተሻ ማዘዣም ወስደው የዳኒን ቤት ወረሩት እናም ፍተሻ ማድረግ ጀመሩ የተደበቀ ህገወጥ መሳሪያም በቤቱ ውስጥ አገኙ ይህንንም ምክንያት በማድረግ በቁጥጥር ስር አሉት። እናም አንድ ዓመት ያክል በእስር ላይ ቆየ ከዚያ በኋላ በተደረገ ሰፊ ምርመራና የፍርድ ሂደትም በሁለቱም ወንጀሎች ማለትም በ11 ዓመቱ ልጅና በ12 ዓመቱ ልጅ ላይ የፈጸመውን ወንጀል አምኖ 11 ዓመቱን ልጅ የቀበረበትን ቦታ በትክክል ለፖሊስ ተናገረ በመጨረሻም ፍርድ ቤቱ በዳኒ ላይ የ21 ዓመት ጽኑ ስራ ፈረደ። ውድ የፕሮግራማችን ተከታታዮች እናንተም በዚህ የፍርድ ውሳኔ ላይ ያላችሁን ሀሳብ አስተያየት በኮሜንት መስጫ ሳጥን ላይ አሳውቁን ለቻናላችን አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ይሆኑን በሌላ ፕሮግራም እስከምንገናኝ ቸርን ሰንብት